ሰላም እንዴት ናችሁ? ወደ ቻናሌ ቤተሰቦች ዛሬም በሌላ ቪዲዮ መጥቻለሁ። ሳንቾና አላቁም ተሚ ይባላል ኤርትራዊ መስለኛል። እስቲ ዘፈለቀዋል ተብሏልና ገብተን ቼክ እናድርጎ ቻለ ቻናል አዲስ ከሆናችሁ ሰብስክራይብ ላይክ ማድረጋችሁ እንዳይረሳ። ወደ ቪዲዮ ብራዘር ስቲል ያሳብኩት እንዳታስቡ። ያ ሶዮ እንደዚህ ያስታውቅ በጣም ኦ የሚያስብል መስሎ ነበር፣ ግን በጣም ዝቅ ብሎ ጀመሩት። አይ ማለት አሁን የጊልዱ ቡድኖች ማለት እነ ሳንቾ ምናምን ብዙ ጊዜ ኢትዮጵያውያን ሰው ያጥላላሉና፣ አይ እኔ ማለት የሆነ ሁላችንም እኮ የሚያስማማን አይዲያ አለ። በእርግጥ ግን አሁን ከዚህ በፊት የነበሩ እነ ፊዮና እና አፌ ምናምን ብዙ አይደብሩኝ። አንዳንዴ ምናምን ሰማቸዋለሁ ቁጭ ብዬ እንትን ለማለት ሳይሆን ለመደበሪያ አይደብሩም። ሆኖብኛል ባዶ ባዶ የማረው ቀን አንችን ለንዶ ቀዝቅዞ አለም ከበረዶ ጭራን ጎብኛል አንችን ወስዶ እናንቺ የለማለኔ እንኳን ዛሬ በዚህ ሰሞን ያሉ ዘፈኖች ጆሮዬ ነው። እንዴት ነው? በጣም ዝቅ ብለዋል ሳውንዳቸው እና ከሱ አይመስለኝም። ይመስለኛል ግን አንዳንዴ የማንሰማን ቋንቋ ምናምን ሲዘፈንልን ማለት ደስ ይላል። ስለማንሰማው ግጥሙን አናጣጥለውም እና የምር ራሴን የታዘብኩት ኮ ሳንቾን አዳምጬ እሱ ጋር ደስ ይላል። ሌላ ዘፈን ካለው እስቲ ንገሩኝ ነው ኮመንት ላይ ጻፉልኝ። የዚህን ሰውዬ ማለት ነው የሳንቾ ሳይሆን የዚህ ሰውዬ ገብቼ ቼክ አደርገዋለሁ። አሪፍ ከሆነ እችኛ ፓርት ግን በጣም እንትኑ ዘፈኑ ሳይሆን አዲስ ክሬቲቪቲ እንትን እኮ ነው ያልቀውም። ለክሊፑ የሚጨነቁት እንትን በጣም የሚገርም ነው የምር ይጨነቁበታል። በጣም እንደዛ አውጥቶበት ሰው ሲያጣጠር ግን በጣም ይደብራል። ግን ሙሉ ስቱዲዮን ገንብቶ የሚሰሩ ማይከላ ፓርት በጣም ታምራለች።
ግን እንደዚህ ከሌላ ሰው ጋር ሲጣመር የሆነ የተሻለ ነገር ግን ከድሮ ራሱ አረደ መጠን ዝቅ አለ ዘፈኑ ምን እንደሆነ ከሁሉም ች ወደ ላይ የምትለ ደስ ላለች ከሳንቾ ፓርት ራሴ ምን ታዘው ሪክሊፕ ሪያክሽን እየሰራ አስፋሽጎልኛ ያቀምና የግድም እየሰራ ልበይ ፍታዊ ሞይቱ ወዝፍቱ ለሳኔ ካልአውቱ ልቢዝ ልበይ ለቢ መስት ቆረጥ ደስ ደስ አር ወደ መጨረሻ ካልፈ ነው ልበይ ፍታዊ ሞይቱ ወዝፍቱ ለሳኔ ካልአውቱ ልቢዝ ልበይ ለቢ መስት ቆረጥ ሞዋል ሀሚደ ዘይላምዶ ሰባክቲ እርሾው ዘናምዶ መዘይ ፍቅሪ ልበይ ባዶ ባዶ come can buy solo le la mecha y es vale bajila buy come can buy solo le la mecha y ala franjin de nunca te vas a buy solo le la mecha y es vale bajila buy come can የዛሬው ቪዲዮአችን ይሄ መስል ነበር ሌላ ቀን ደግሞ በሌላ ቪዲዮ እስክንገናኝ ድረስ ቻናሉን ዲስኮናችሁ ሰብስክራይብ ላይክ ማድረግ እንዳይረሳ የዛሬው ግን ይሄ መስል ሌላ ቀን እስክንገናኝ ድረስ አውት